ከፍተኛ ትምህርት ተቋማት የጥናትና ምርምር ውጤታቸው የሀገርንና የማህበረሰቡን ችግሮች እንዲፈቱ ይጠበቃል። የሚሰሯቸው ጥናቶችም የኢንዱስትሪ ትስስርን በማሳለጥ ኢኮኖሚና የማህበራዊ እድገት እንዲያመጡም ይጠበቅባቸዋል። በግብርናው ዘርፍ ከፍተኛ ለውጥ ለማምጣት የሚሰራው የቦንጋ ዩኒቨርሲቲ ከ2009 ዓ.ም ጀምሮ በአካባቢ ጥበቃ፣ በእንስሳት ቡና፣ ማር፣ ቅመማ ቅመም ልማትና ሀገር በቀል እውቀቶች ላይ ሰፊ ጥናትና የምርምር ተግባራት ስን እያከናወነ ይገኛል። ዩኒቨርሲቲው ከአካባቢው አስተዳደርና ባለድርሻ አካላት ጋር በመቀናጀት እያከናወናቸው ያሉት የምርምርና ማህበረሰቡን መሰረት ያደረጉ የልማት ስራዎችን እየሰራ ይገኛል። አካባቢው ላይ ያለ ፖቴንሻል ምንድን ነው? ምን አለ ኤክስፕሎይት የሚደረግ? በምርምር በጥናት የሚወጣ ውጤት ምንድን ነው? ሌላ ደግሞ ምን ቻሌንጅ አለ? ዩኒቨርሲቲው እንደ ድልድይ ሆኖ በምርምርና ጥናት የሚሸፍነው እንደ ድልድይ ሆኖ የሚያገለግለው ነገር ምንድን ነው ብለን 10ሩም ወረዳ ላይ ተመራማሪዎቻችንን ላክናቸው። ከማህበረሰቦቻችን በቂ መረጃ ይዘው መጡ። ያለውን ሀብትም አዩ፣ መረጃ ሰበሰቡ። በተደረጉ ምርምሮችና ጥናቶች አናናስ፣ ሙዝና ሌሎች አትክልቶችን በበቂ ሁኔታ በማልማት ውጤታማ በመሆን ማህበረሰቡን በዚሁ ተጠቃሚ ማድረግ ተችሏል ነው ያሉት። አካባቢው ከ1730 በላይ ነው፣ ከባህር ጠለል በላይ። ይሄ አይነት ከፍታ ላይ ሙዝ የመድረስ እድሉ ጠባብ ነው። ብጸድቅ እንኳን ፍሬ የመስጠት እድሉ ጣት የምንለው የዛ የጣት ቁጥር ውስን ነው፣ የሙዝ ጣት። እኛ ተክለን ውጤታማ ሆነን አልተከተሉን ለማለት መጀመሪያ በሙዝ ጀመር ነው ማለት። 8 ሄክታር እዚህ ፊት ለፊት ያለው ላይ ጀመር። የሚገርመው ነገር በአንድ አመት ውጤት መስጠት ጀመረ ማለት ነው። ስለዚህ ሙዝ ላይ እጅግ በጣም ውጤታማ ሆነን አሁን የአካባቢው ማህበረሰብ በሙዝ ላይ፣ የአካባቢው ማህበረሰብ በአናናስ ላይ። አናናስም ደግሞ ትንሽ ቀዝቃዛ ቦታ ስለሆነ በባህሪው የሚወደው ሞቅ ያለ ቦታ ስለሆነ ይሄ ላይም አይጸድቅም የተባለውን አጽድቀን ወደ ውጤት ስላደረስን አሁን እኛን እየተከተሉ እንደገና ስንናገርም እየተደመጥን፣ ምክንያቱም ግቢያችን ውስጥ የሰራነውን ተቀባይነትን ስላገኘን ወደ ወረዳዎች ገብተናል። የቦንጋ ዩኒቨርሲቲ የቦርድ ሰብሳቢ የሆኑት ፕሮፌሰር አፈወርቅ ካሱ በሳይንስና ቴክኖሎጂ እንዲሁም አዳዲስ የምርምር ግኝቶችን በመጠቀም ለማህበረሰቡ እድገት በመስራት እንደ ሀገር በከፍተኛ ትምህርት ተቋማት በርካታ ውጤቶች መገኘታቸውን አስታውቀው በቦንጋ ዩኒቨርሲቲ በተሰሩ የጥናትና የምርምር ስራዎች በክልሉና በዞኑ ያሉ ጸጋዎች እንዲለዩ አድርጓል ብለዋል። ፓብሊክ የመንግስት ዩኒቨርሲቲዎች ባሉበት አካባቢ ባለፉት አመታት ከአዲስ አበባ ዩኒቨርሲቲ ተሞክሮ በመውሰድ የጀመሩት መልካም ነገር ቢኖር የምርምር የትኩረት መስኮችን መለየት የሚል በተልእኮ መማር ማስተማር የመጀመሪያ ተልእኮ ነው። ምርምር ሁለተኛ ተልእኮ ነው። ያንን ምርምር መስራት የሚገባን ባለንበት አካባቢ ጸጋዎችን ለይተን ከትምህርት ፕሮግራሞች ጋር አገናኝተን ለዚያ መፍትሄ ማምጣት፣ እውቀት ማመንጨት፣ ችግር መፍታት የሚል ሳቤ ስለሆነ ቦንጋ ዩኒቨርሲቲ እንደ ምሳሌ ብንወስድ የዛሬ 7 ዓመት ሲቋቋም ዩኒቨርሲቲው ገና ሲጀምር የዩኒቨርሲቲው ፕሬዚዳንትና ቦርድ ባስቀመጡ አቅጣጫ መሰረት በአካባቢ ያለውን እምቅ የመልማት አቅም በምርምር በመደገፍ ምርታማነትን ለማሳደግና የአርሶ አደሩን የስራ ባህል ለመቀየር የሚያስችሉ ተግባራት እያከናወነ መሆኑ ተጠቁሟል። ፕላንት ሳይንስ መምህራን ይሄንን የምርምር አጀንዳ አድርጎ አምጥተው ስለሞከሩ ስላላመዱ፣ ያላመዱትን ደግሞ ለአካባቢ ማህበረሰብ ስለሰጡ ከዩኒቨርሲቲ አልፎ አካባቢ ማህበረሰብን እየደገፉ ይገኛሉ። በእንስሳትም ዙሪያ እንደዚሁ ነው። እዚህ ያለንበት አካባቢ የቦንጋ በግ የሚባሉ አሉ። የከፋ የከብቶች አይነቶች ብሪድ፣ የሸኮ ብሪድ የሚባሉ አሉ። እነዚህንም ማጥናት፣ የወተት ምርታቸው እንዲጨምር ማድረግ፣ በጎቹም በአጭር ጊዜ አድገው ለእርድ እንዲደርሱ ማድረግ፣ ይሄንን እውቀትና ቴክኖሎጂ ደግሞ ለአካባቢ ማህበረሰብ የማሸጋገር ስራዎችን እየሰሩ ይገኛሉ። የከፍተኛ ትምህርት ተቋማት የአካባቢው ማህበረሰብ ችግር ፈቺና ተደራሽ እንዲሆኑ የእውቀት የቴክኖሎጂና የክህሎት እገዛ በማድረግ ከማህበረሰቡ ፍላጎት ጋር የሚጣጣም ስራ ማከናወን ይጠበቅባቸዋል ነው የተባለው። በአጠቃላይ ዩኒቨርሲቲዎች የሆነ አካባቢ ሲፈጠሩ በአካባቢ በምርምር ሊመለስ የሚገባን ችግር ይለያሉ። በዛ ችግር ዙሪያ የጥናትና ምርምር መርህን ተከትሎ የምርምር መርህን ተከትሎ ይሰራሉ። ያገኙትን ውጤት ሳይንስ ስለሆነ እውቀት ስለሆነ በሳይንሳዊ ጆርናሎች
ምርምር ጽሑፍ የሚታተምባቸው ቦታዎች ላይ ያሳትማሉ። ያ ተቋምን ያሳውቃል። ሌላ እድል እንዲኖር፣ ትስስር እንዲኖር መንገድ ይፈጥራል። ከዛ አልፎ ደግሞ ምርምር ለሰሩበት ማህበረሰብ ከእናንተ በወሰድነው መረጃ ተንትነን ያገኘነው እውቀት ይሄ ነው፣ ምክር ሀሳቡ ይሄ ነው፣ በዚህ አግባብ ተጠቀሙት ብሎ ለማህበረሰቡም ያመጣሉ። ይሄንን የእውቀት ሽግግር እንላለን። የቦንጋ ዩኒቨርሲቲ የምግብ ዋስትናን ለማረጋገጥ የሚረዱ የሰብል ዝርያዎችን የመጠበቅና የዝርያ ማሻሻያ ስራዎችን እየሰራ ነው።